ገሊላ ካና ዘገሊላ ካና ዘገሊላ ወቃዮ አርገሜ ህብሴ ጋይላ መንደሻው ምንድነው? ቤተክርስቲያን እንዴ በሚታረግበት ስራት ስራቱ ከየት መነጭ ከየት መጣ ነው? በሚል እንግዲህ ዙ አለ እንዴ አለ በዚህ ለማቴዎስ ወንጌል ምዕራፍ 19 ቁጥር 3 ላይ እንግዲህ ሰው አንድ ያደረገው ማንም ሰው አለየው ይላል። እግዚአብሔር በመጀመሪያ ወንድና ሴት አድርጎ ፈጠራቸው ይላል። የሰው ልጅ ብቻውን መሆን መልካም አይደለምና ወንድና ሴት አድርጎ ፈጠራቸው። ከዚህ በኋላ ወንድ አዳም የመጀመሪያው ሰው ከተፈጠረ በኋላ ሔዋን ተፈጠረች ይላል። ይያርቀና ሲርምና መንታገኝ ስርመቁር ባላቲን ጋይነ ሳኒ ከመገብ ተፈጠረ እንዴ ለምን ንግዱት አድርገው። ቅዱስ ጳውሎስ እንደተናገረው ይህ ምስጢር ታላቅ ነው ያለው። እጅቱን ግን ባየ ጉዳይ አይደል እጅቱን መረመንታ እጅቱን ጋይና እጅቱን ቁርባና እጅቱን ተግሪሊ እጅቱንሳ ባየ ጉዳይ ጀንቀረረት ጋይና የሚሁን ደስ ጀነጋ ፈይላል ወፍታቄ ተቆርጨከ ኢየሱስ ክርስቶስ ነው። ኢትያዲና ልቦን መረመንታ ከኛ ሴረከና ዋቀዩራ ከንበረተን ዋቀዩራ ከነርገን ሴረ መረመንታ ከኛ ከራ ይሮራውተን ይፊ ራውች ይዘን ኒአገር ጋብቻ ባዋርኛ ጋብቻ ይባላል። ቆቃፋን አማርፋትን ጋብቻ አይቹ ጻልስለ እንደ ጥንቃሪን ስንፈታ ይሄን ጋብቻ ማለት እሱ እሷ ጋር እሷ ደግሞ እሱ ጋብቻ ማለት ነው። ሌላ ጋር መሄድ አይጠበቅባቸውም ማለት ነው። በአንድነት ተወስኖ ይኖራሉ ማለት ነው። ጋይ ለገቹ ተኩም አይቹ እን እሸረ እሸረ ደግሞ እሰደ ወሊን ታሪ ጀረኛ ሳሪ ገገፈቱ አዝረት እዳ አባንኬና ቁልቁልቺ አዳም ጋፋኡሞ እርገው መነንም ቦታ እልብናማ ቆፋይሳ ታኡ ጋሪ ዋለንታሪ አጥቹናል ድበርቲ ሃኡ ልጆቹና ስላሴን ማሪተኒ እልመነማ ከመርባት ሱቁመን ይየ ማሊ በርባት ሲቁ አዳም ማሊ ቆፋይሳ እንጀራን ጋይል ማሊ በርባት ሲ እዳ ወንጌል ለከዘና ጋይልችስ ኤብሆማላ ስረንሳስ ቺዝችስ ኤብሆማላ ጀ ጋይል ማለና ማይና ጋይል ጋብቻ ቅዱስ ነው። ጋብቻ ክብር መኝታው ንጹህ ነው አለ። እንደዚህ ለሚጠብቁ ቤተክርስቲያን ለምታደርግላቸው እቺ የተቀደሰችው ስራ በዚህ ጠንቶ ለምነው ጋብቻ ቅዱስ ነው ብለው እንግዲህ ሰው ይለየ እንደማይችል እግዚአብሔር አንድ ያደረጋቸው ማንም ሊያያቸው እንደማይችል በዚህ በቤተክርስቲያናችን አስተምረው ወይም ደግሞ በቃሉ ቁጭ ብሎ እናገኛለን። ስለዚህ ሰው አባቱንና እናቱን ይተዋል። ለምን አባፊ ሐረሳ ንዲሰ ሐረ ወልባይ ሳወልን ወሊት ይገለ ለተንሳሊዩ ቃል ወደቁ ተውጀ ከቆፋት ዱበን ከሩባን ገባብስ ሰው እናቱንና አባቱን ይተዋል። ወጥቶ አንድ ስጋ ይሆናሉ ብለው ቅዱስ ማቴዎስ የጋብቻን ምስጢር በዚህ ቃል ተናግሯል። ለምሳሌ አንድ ስጋ የሚባል ነገር እንዴት ነው? ለምሳሌ ቃበተ ቋከሚን ተውደንዶ አኩመ ስለቃት እጭቲን ጉንዱዳ ኢሳቢ ተቆከንታሽ አፉረ ቁልቁል ሉቃይ ትብሊ ከኔ ጋር ናችሁ። እነርሱ ዳን የሚያደርጋቸው የመጀመሪያው መንፈስ ቅዱስ ነው። የመንፈስ ቅዱስ ስራ አንድነት ነው። የመንፈስ ቅዱስ ስራ ፍቅር ነው። የመንፈስ ቅዱስ ስራ ያበረታል፣ ያጸናል። ስለዚህ ሁለቱም አንድ ስጋ ይሆናሉ ሲባል በስርዓተ ቁርባኑ በቅድስት ቤተክርስቲያን ምስጢራዊ በሆነ ከሰባቱ ምስጢራተ ቤተክርስቲያን አንዱ የሆነው በስርዓተ ቁርባን ሁለት ነበሩ። ሌላው አንድ ሆኖ ሲባል ሁለቱ ከአንድ ጽዋ ከአንድ ማዕድ የበሉ ስጋ ወደሙ የተቀበሉ ስለሆነ ስጋ ወደሙ ደግሞ አንድ ያደረጋቸዋል አንድነታቸው
ያላቸው እዚህ ላይ ነው። ሌላው አንድ ይሆናል ሲባል ተቆ ታውጋ መጀሩ ፎሊ ኢገፍታ ዋንፍለተሊና ፎሊ ኢግፍታ አፍረብል ኩሉና ኢሳኒ ተቆ ታዚሳ ለመጣ አባወራ ፋትወራ አባወራ ኦቶወሪት ንግል ዳይላ ሂኑ መዲ እሽር ቆፋሺ ያዳዘው ትጅለኝ ሽራ እንቆባሳ ያዳቱረ ጅረኝ ሳቲ ጋፈ ገተ ቆጥሩ በንገሩ ገቱራ ቆበቆፋት ያዳ የክድሞ ላይ ጅረኝ ሳኒ ያዳ ከንቱረን ጋፈ ገተ ቆጥሩ በን ዋየቶኮ ያዱ ይገሉ እንኒ መና ዮበ እሽር መረከት የሰ ጋፈ እንኒ ገሉዲዱ ኢሳፍትፈት ነገርተሪ ተኩማውንኩ ከረላ እንኒ ሼት መናባት ደፈ ገሉዮ ባት እንኒ ዋየሸልበት ዋየሸያዱ ኦበረገቹ ተኩማይ ሳደጋሲስ ወሉ ማገራ ቡረ ከደግሩም ሆጂ ገረ ከረጨት አፉረ ቁልቁሉ አፉረ ቁልቁሉ ተኩ ሳንታይዛ ተውዲ ደጎፍታ ተኩ ሳንታይዛ ከረና አቦሪ ከኛ ተኩ ሳንታይዛ ቁልቁሉ ቻውን ወለባ አይወት ሲነብስ ያቁበጀለ ኤብኩን ከረና አንኩል ሳሪፍ ተኩን ኢሳሪን ከንተኩሞሱ ከና መንያ መንታ ጋይለከኝ ኡመቹ ከንቀም አቁወራ አውሮፓ ወኪንም አቁወራ አዲ ቃቢቃቢ ፖርቱጋሊ ቦርባይሚቲ ጋይል ፖሊቲ ገፍታን ከሊደነም ተቆ ከንታን ገርገር በውን እንጅሩ እንደው በዚህ ቃል ላይ ፈሪሳውያን ጠይቆ ነበሩ ሰው በሚወድ በማይሆን ነገር ምስቱን ሊፈታ ተፈቅዶ አይኑ በጠየቁ ለምን ዋሩ መታይ ዋሩ መታይ ማደረስ ሐረር ራይሳ ዲጉን እንደንደ አማጅ አለ ካመተሪሩ እኛምቱ ሰበበ ሰላገረ ሐረር ራይሳ ይኮ ከእንደንደ ይቼን ከተሰለ ስሞ ከንፎለ እንሰላገለ ለጀቱና እትቤጅራ ጋይለ ከሰት ጅረኝ ከኝ ማልፈካት ወር ጋይለ ከሰጁሩ ወር ደረጃ ያጥፉ ያለ ጅሩሞ ጅረኝ ከኝ ማልፈካት ጋይለ ከኝ ከበደኝ ከኝ ማልፈካት አባምወራ ጋይለከ ደረጃ ይጣራ ሐትወራ ጋይለከ ደረጃ ይጣ ወሪ ደረጃ ያጥፉ ያራይተን ጋይለከ ሰን ከበዱና ሻዳጅቱና ኤፕብለ አቀኙ በርባራጅቱና ወደ አውሮፓና ኤሻ ተላላቀ አግራት ቢደሩ የሳምንት የሶስት ቀን ፍርማን ይፈራረጉ ያ አይሁንም በእኛ አይት በእኛ ቤተክርስቲያናችን ስራ ጋብቻ ከሆነ መኝታው ንጹህ ነው ይህንን ቀድስ ያስፈልጋል እንጂ ጋብቻው ማርከስ የለበት ሙት አከለረቱ አላ ቢጆተም ጉዳ ግንማ አውሮፓ ኤበ ጋይላ አርገቹ ቀብለ ጋይላ ጂ ጆለ ኤብማ ጆለ ባቀየም ሶዳተ ጆለ በነዋ አቀዮ ደደብያን ሁለቹ ቀብነ ማለት ጋይላ ረት ረኩ ብሉን ቀም ኤቡ ቀብነ ጋይላ ከሆጁ ቀም ሶዳላን ጋይላ ከኝ ገፈቱ ሙረጀራ ወረን ገረ ጋይላ ቁፍል ከበጃን ጋይላ ከኝ ኤቡ ከበጃ አባወራከኝ ከበጁ ሐረራከኝ ከበጁ ጋይረከኛ ፍሰፉናችሁላ ወርገለ ጋይላ አጥፉ ሁሞ ያዳጅሩ አኩመ ወበለ ደገኛ ቡያ አባከና መንባቀዮ ሎ ኑኤ ብስተወያ ወንቱንም ቱዩ ይሮቀባ